እንደምናችሁ የቱዳይ ሳይስቲ ቤተሰቦች ዛሬም መተናል ወርድፕረስ እንግዲህ ካቆምንበት እንጀምራለን ወርድፕረስን እንዴት ኢንስታል ማድረግ እንደምንችል እንዴት ነው ኮንፊገር አድርገን ከዳታቤዛችን ጋር ኮኔክት ማድረግ የምንችለው የሚለውን አይተናል ባለፈው ቪዲዮአችን ላይ ዛሬ ደግሞ ወርድፕረስ ዳሽቦርድ ውስጥ ገብተን ፕላጊኖችን እና ቲሞችን እንዴት ነው ኢንስታል ማድረግ የምንችለው የሚለውን እናያለን ማለት ነው። ያስቀመጥንበትን ቦታ ቼክ እናደርጋለን የቱ ጋር እንደተቀመጠ በስነ ስርዓት እሱን ቼክ ካደረግን በኋላ አሁን ብዙ ጊዜ ያው ከተጫነው በኋላ ፕሮግራም ፋይሎች እዚህ ውስጥ ነው የሚቀመጡት እኛ ዛምፕ ነበረ ባለፈው የጫነው ዛምፕ ሆኖ የኤችቲ ዶክስ የሚባል ፋይል ውስጥ ነው ይሄ የሃይፐር ቴክስት ዶክመንቶች የሚቀመጡበት ቦታ ማለት ነው ስለዚህ ሃይፐር ቴክስት ዶክመንቶች የሚቀመጡበት ቦታ እዚህ ጋር ነው እዚህ ጋር ምትሰም ወርድፕረስን አንዚፕ አድርገን ኮፒ ፔስት ብናደርግ እዚሁ ጋር ዌብሳይታችንን ሎካሊ መስራት እንችላለን ማለት ነው ይሄ ወርድፕሬሳችን ነው ስለዚህ ይሄኛው ነው ስሙ ዌብሳይት ቱቶሪያልስ የሚል ነው ይሄን ዌብሳይት ቱቶሪያልስ የሚለውን ኮፒ ታደርጉና ስሙን እንዳትረሱት ነው ቶታሊ ሎካሊ ስለምሰሩ ብራውዘራችሁን ከፍታችሁ ሎካሊ ስለምሰሩ ብዙም እንትን አይላችሁ ብራውዘራችሁን ትከፍቱና ብራውዘራችሁ አክሰስ ማድረግ ትሞክራላችሁ ማለት ነው ያንን እንትን ብላችሁ አሁን ብራውዘር እንክፈት ብራውዘሩን ከፍተን ብራውዘር ከፍተን ብራውዘራችን ላይ ሎካል ሆስት ወይንም ማለት እንችላለን አይ ይሄ ነው የሚመቸኝ የምትሉ በዚህ እንትን ማለት ትችላላችሁ ከዛ ፖርት የሰጠውት አለ 8099 ብዬ ካስታውሳችሁ ዛምፕ ሳስተካክል እነሱ አድርጌ ሰጥቼ ነበር ይሄን ከዛ አሁን ኮፒ ያደረጋችሁትን ፔስት አድርጉና ኔክስት ማለት ነው ስለዚህ ዳሽቦርዳችን ይመጣል እዛ ዳሽቦርድ ላይ እንትን ትላላችሁ አሁን ይሄ ዳሽቦርድ ኖርማል ዌብሳይት ውስጥ ሲመጣ አይነት ነገር ነው ይመጣል ስለዚህ እንትኑ ላይ ለመግባት ግዴታ wp admin ብላችሁ ሰርች ማድረግ ነው የሚሆነው ስለዚህ ይሄው ዌብሳይት እንትናችሁ URLላችሁ ጋር WordPress URLላችሁ ጋር ወስደን ስለዚህ ይሄ ፓስወርድ እንግዲህ ባለፈው እንትን ያልኩት ነው መርሳት የለባችሁም ይሄን ለማስታወስ የሆነ የምታስታውሱበት ቦታ ሄዳችሁ ማስቀመጥ ነው ሪሜምበር ሚ ብላችሁ ማለፍ ትችላላችሁ ብራውዘሩ ሴቭ ስለሚያደርግላችሁ ሎጊን ታደርጉና እዚህ ጋር አሁን እንዴት ነው ኢንስታል ማድረግ የምንችለው ዛሬ የማሳያችሁ ሁለት አይነት ኢንስታሌሽን ሜተድ ነው የመጀመሪያው ኢንስታሌሽን ኦንላይን እንዴት ነው ኢንስታል ማድረግ የምንችለው ሁለተኛው ደግሞ እንዴት ነው ከሎካል ኮምፒውተራችን ላይ አምጥተን አፕሎድ ማድረግ እንችላለን ያወረናቸውን ቲሞች ያወረናቸውን ፕላጊኖች እንዴት ነው መጠቀም የምንችለው የሚለውን አሳያችኋለሁ ዛሬ በመጀመሪያ የማሳያችሁ ምንድነው ቲም እንዴት ነው ኢንስታል የምናደርገው ቲም ኢንስታል ካደረግን በኋላ ደግሞ እንዴት ነው ፕላጊን ኢንስታል የምናደርገው ቲም ኢንስታል ስናደርግ ዲሞ ኢምፖርት ማድረግ የምንችልበትን መንገድ አሳያችኋለሁ ዲሞ ኢምፖርት የሚደረጉ ቲሞች አሉ ፕሪሚየም የሆኑ ቲሞች ደግሞ አሉ ገዝታችሁ ሁሉም አይነት ፊቸር ያላቸው ቲሞች አሉ አለዚያ በፔጅ ቢልደር ወስዳችሁ እናንተ ደስ እንዳላችሁ ዲዛይን ማድረግ ትችላላችሁ ዌብሳይቱን ማለት ነው አሁን ቲም እንዴት እንደማወርድ ኦንላይን ላሳያችሁ ከዛ ያን ቲም ተመሳሳይ ቲም እንዴት ነው ደግሞ ከሎካል ኤክስፖርት ማድረግ የምንችለው የሚለውን እናያለን ማለት ነው አፕሎድ እናድርግ ይሄ ከሎካሊ ነው ኦንላይን እንዲሆን ኖርማሊ እዚህ ጋር መተን ምን ፈልገውን ቲም አይነት መጥራት ነው አብዛኛውን ጊዜ የምንጠቀመው ኦሽን wp የሚባል አለ ኦሽን wp ወይንም አስትራ ብላችሁ ሰርች ታደርጉና አስትራ ብላችሁ ሰርች ታደርጉ ይመጣላችኋል አስትራ ስትሉ ይሄው አስትራ ቲሞች አሉ ኦክታ የሚባል ቲሞች አሉ አብዛኞቹ እነዚህ አሉ ምን ፈልጋቸውን ቲሞች እንጭናለን ፕሪሚየም የሆኑትን ፕሮ የሆነ ቨርዥን መጠቀም ከፈለጋችሁ የምትከፍሉት ወይንም
የምትሰጡት ዶላር አለ ያንን ዶላር እንትን ብላችሁ ከፍላችሁ መጠቀም ትችላላችሁ። ቲሙን ፊቸሪቲውን መጠቀም በሙሉ የምትፈልጉ ሰዎች ካላችሁ ማለት ነው። አስትራን ለምሳሌ ልጫንላችሁ ኦንላይን ሲሆን እንደዚህ ነው የሚመጣላችሁ። ቶታሊ አስትራ እንደተጫነና እንዳልተጫነ የምናውቀው መጀመሪያ ኢንስታል እናድርግና ላሳያችሁ። ኢንስታል ስናደርግ ልክ ኢንስታል ካደረግን በኋላ አክቲቭ እናደርጋለን ማለት ነው። ሶ አክቲቭ ካደረግን በኋላ ነው እንግዲህ ቲሙ እንደተጫነ የምናየው ቼክ የምናደርገው። ሶ የመጀመሪያው ቲሙ ይሄ 2022 የሚል ቲም አለ እና እሱ ቲም ራይድ እንደሆነ እንደተነሳ ማየት ነው። ስለዚህ አክቲቭ እናድርግ። ኢንስታል አድርጎ ጨርሶልናል። አክቲቭ እናድርግና አሁን አስትራ ኦልሬዲ ኢንስታል ሆኗል። የመጀመሪያው 2020 የሚል ቲማችን ነበረ። እሱም this way 2022 የሚል ቲማችን ነበረ። እሱም this way ነበረ የሚመጣልን። አሁን የሚመጣልን ጀስት እንትን ዲሞን ኢምፖርት ስላላረግን የአስትራውን ቲም ኦፕሽኑን ይዞ ይመጣልናል። ሶ እዚህ ጋር ዌብሳይት የሚለው አይከናችን ላይ ወይ ሆም አይከናችን ላይ መተን እዚህ ቪዚት ሌላ ታብ ላይ መክፈት ከፈለግን ኮንትሮል ተጭነን ክሊክ ማድረግ ይቻላል። በኮንትሮል ተጭነን ክሊክ ካደረግን በኋላ ያው አስትራ ኦልሬዲ ተጭኗል። ስለዚህ አስትራን መጠቀም እንችላለን እንደፈለግነው አድርገን። አስትራን ዲሞን ኢምፖርት ማድረግ እንዴት ነው የሚቻለው የሚለውን ኦንላይን ስላለ ቼክ አድርጋችሁ ዲሞ እንዴት ኢምፖርት ይደረጋል። አስትራ ውስጥም ደግሞ የተለያዩ ቲሞች አሉ ስታርታፕ ቴምፕሌት የሚባሉ። ስለዚህ አሁን ለምሳሌ እዚህ አስትራ ላይ ላሳያችሁ ስታርተር ቴምፕሌት የሚባሉ አሉ። እነሱ ስታርተር ቴምፕሌት ተጠቅማችሁ እንትን ማለት ትችላላችሁ። የራሳችሁን ዌብሳይት መስራት ትችላላችሁ ወይ ፍሮም ስክራች ቴምፕሌትም ሰርታችሁ ምናምን አድርጋችሁ መግባት ትችላላችሁ። ስለዚህ አሁን ይሄ ፔጅ ኤግዚስት አላደረገም እያለ ነው። ሶ የኢንተርኔት ኮኔክሽናችሁን ቼክ እያደረጋችሁ እንትን ትላላችሁ። ሶ እዚህ አስትራ ኦፕሽን ላይ ስታርተር ቴምፕሌት እንይ። ለምሳሌ አስትራ ኦፕሽን ላይ ስታርተር ቴምፕሌት እንይ። ሶ በኤሌመንተር ፔጅ ቢልደሮች ናቸው እነዚህ። ፔጅ ቢቨር የሚባል አለ፣ ኤሌመንተር አለ፣ ብሎክ ኤዲተር አለ። ስለዚህ ይሄ ብሎክ ኤዲተር ማለት የወርድፕሬስ ነው። ኤሌመንተር አለ፣ ቢቨር ቢልደር አለ። ስለዚህ በሶስቱም መጠቀም እችላለሁ እኔ። ስለዚህ ሁሉም ፕሪሚየም ስላሉ ይሄኛው የለኝም። ይሄኛው ደግሞ ወርድፕሬስ ኤዲተር ስለሆነ ወርድፕሬስ ላይ ኤዲት ማድረግ የምንችለው። ስለዚህ ዛሬ ማሳያችሁ በኤሌመንተር እንዴት ነው ፔጅ ቢልድ ማድረግ የምንችለው የሚለውን እናያለን። በኤሌመንተር ከሆነ ደግሞ ኤሌመንተር መጫን አለባችሁ። በኤሌመንተር የምትጠቀሙ ከሆነ የሚሰጣችሁ ቲሞች አሉ፣ ፍሪ የሆኑ ቲሞች አሉ፣ ፕሪሚየም የሆኑ ቲሞች አሉ፣ ብዙ ፊቸር የያዙ ማለት ነው። ስለዚህ ይሄን በመጫን ላሳያችሁ ብዬ ነው። ይሄን ቲም አፕሎድ የምናደርገውን ሎጎ ምናምን እንተውና አሁን ስኬፕን እያደረገን እንሂድ። ከለር ታይፑን ዲፎልት እናድርገውና ሶ ኮንቲኒው እንበል። ከዛ እዚህ ጋር ስማችሁን ትጽፋላችሁ። ሶ ኢሜይላችሁን፣ ወርክ ኢሜይላችሁን ከዛ እዚህ ጋር ደግሞ ቢጊነር ነኝ ምናምን ብላችሁ ታስገባላችሁ ለራሳችሁ ካምፓኒ እንደሆነ። ከዛ አግሪ ታደርጉና ሳብሚት ስታደርጉ ምንድነው ኢንስታል ማድረግ ይጀምራል። አሁን ያሁኑን እንትን። ስለዚህ በኤሌመንተር እንዴት ነው ቢውልድ ማድረግ የምትችሉት? ስለዚህ አሁን ይሄን ኮንቲኒቲ ባለው አንድ ቲም ስንጭን አስትራ ምንጭ ነው ቲም የኤሌመንተር አክሰስ እንድናገኝ አድርጓል። ከዛም ባለፈ ደግሞ የምንፈልገውን ስታርታፕ ቴምፕሌት ሰጥቶናል። ስታርተር ቴምፕሌት ተጠቅመን እኛ ደግሞ የምንፈልገው ነገር መጫን እንችላለን። ስለዚህ አሁን እያደረገ ያለው የሚያስፈልገንን እንትን እየጫነ ነው ያለው። አሁን ኤሌመንተር ጭኖ አክቲቬት አድርጓል። ፕላጊን ነው ኤሌመንተር። ስለዚህ አስትራው ራሱ ይጨርስልናል። አይ በአስትራ መስራት አልፈልግም በሌላ ነው መስራት የምፈልገው የምትሉት ከሆነ የምትፈልጉትን ቲም ትጭኑና ኤሌመንተርንም እንደዛው መጫን ትችላላችሁ። አሁን ኤሌመንተር አክቲቬትድ አድርጎ ጨርሷል። የተለያዩ የሚያስፈልጉ ፕላጊኖችን እየጫነ ነው ያለው። ሶ ኦን ዘ ዌይ እየጫነ ነው ያለው። እኛ ክላሪፋይ ላድርግላችሁ። ስለዚህ የምትፈልጉትን ቲም ትጠቀሙና አስትራ የሚባለው ላይ ዲፍረንት ካይንድ ኦፍ ኦፕሽን አላችሁ። እነሱም ቲሞች አሉ፣ ፕላጊኖች አሉ፣ አስትራ የሚሰራቸው ፕላጊኖች አሉ።
እነሱንም እንትን እያለን አሁን አክቲቬት አድርጓል። ዋው ኮመርስ ፕላጊኑን አክቲቬት አድርጓል። እኛ ቅድም የመረጥነው ቴምፕሌት እንትን የሾፒንግ አይነት ዌብሳይት ስለሆነ እሱን አክቲቬት አድርጎልናል ማለት ነው። ሶ እንደዚህ እያለ አንተ ለካፕል ሚኒት ይቆያል። ስለዚህ ትንሽ እየጠበቅን እንሄዳለን። እስከዛ ድረስ ልንገራችሁ እዚሁ ላይ ገብታችሁ wordpress.org ላይ ገብታችሁ ዳውንሎድ የምታደርጉትን ፕላጊንንም ቲምንም ማግኘት ትችላላችሁ። ዳውንሎድ የምታደርጉትን ቲም የወርድፕረስ ዳውንሎድ የምታደርጉት ነው። ስለዚህ ቲምንና ፕላጊንን ዳውንሎድ ለማድረግ የምትፈልጉ ከሆነ ደግሞ let's go to the first page wordpress.org ብላችሁ ቲም ፊቸሩ ተቀይሯል። wordpress.org ቲም ዳውንሎድ ቲምስ። ስለዚህ ቲምሶችን እንዴት ነው ማውረድ ፍሪ ቴምፕሌቶችን እንዴት ነው ማውረድ የምንችለው የሚለውን እናያለን። ወርድፕረስ ቲሞችን አሁን 80 ቤስት የሆኑ ቲሞች አሉ። እነሱን ቲሞች እናገኛቸዋለን። እነዚሁ ቲሞች ናቸው። በሙሉ ቲሞች ናቸው። ቤስት የሆኑ ቲሞች ናቸው። ስለዚህ እዚሁ እንትን ከማለት ወጣ ብዬ ወርድፕረስ ቲሙን ቼክ ላድርግ። የሴም ቲም ስለዚህ team.wordpress.org እዚህ ላይ እንግባና this is the official site of wordpress.org.teams የምንለው። ስለዚህ ኦፊሻል ሳይታቸውን ይሄ እዚህ ጋር ገብታችሁ እንትን ማለት ትችላላችሁ። እቺን ነበር ፈልጌ ነበር። ፖፑላር የሆኑ ፍሪ የሆኑ ሌቴስት የሆኑ ብሎክ ቲምስ የሚሆኑ ሌላም ፊቸር ካለ ፊቸርን እዚህ ጋር ከስተም በማድረግ በመጨመር ፈልጋችሁ ለምሳሌ የፎቶግራፊ ከዛ ብሎኩ ግሪድ ላይአውት ወይንም ቱ ኮለምንስ የሆነ ቢሆን ብላችሁ አፕላይ ብታደርጉ ይመጣላችኋል። ያለውን ያህል ያመጣላችኋል። ስለዚህ እነሱ ደግሞ እንዲስተረጉ አክቲቭ ዳውንሎድ ማድረግ እንድትችሉ ያሳያችኋል ማለት ነው። ስለዚህ ቲምን በዚህ መልኩ ማውረድ ትችላላችሁ። ይሄን ዱፕሊኬት ላድርግላችሁና እንዴት ነው ፕላጊንስ የሚለውን ለምን ይህችኛዋን ሳይት wordpress.org/team የሚለውን ኦንላይን ላይ ማግኘት ትንሽ እንትን ነው። ቲም ከዛ ፕላጊን አለ። ፕላጊን የምትፈልጉት ፕላጊን አለ። የምትፈልጉትን ፕላጊን ለምሳሌ ብዙ ጊዜ የምጠቀመው ኮንታክት ፎርሞች አሉ። ኮንታክት ፎርም ስለዚህ ኮንታክት ፎርሞችንም እዚሁ ጋር መጫን ትችላላችሁ። እነዚህ ኮንታክት ፎርም 7 አለ፣ ኮንታክት ፎርም WP እነዚህ ፕላጊኖች ናቸው። ወስዳችሁ እነዚህን ታወርዱና አምጥታችሁ መጫን የምትችሉበት ሜተድ ነው። እስቲ እንትናችን ጋር እንሂድ። ዋው ኮንግራቹሌሽን ጨርሷል። ስለዚህ ቲሙን እንትን አድርጎ ጨርሷል። እኛ እንዴት ነው ዌብሳይቱን እንወስድ አሁን እንትን ያለውን ዌብሳይቱ ኤሌሜንተሩ ጭኗል። የተለያዩ ፕላጊኖችን ጭኗል። እኛ የሚጠበቅብን ጀስት ዌብሳይቱ መጥቷል። አሁን በቃ ኦልሬዲ ዌብሳይታችን መጥቷል። ኮመርስ እንትናችን ነው። ስለዚህ እኛ ኤዲት ማድረግ የምንፈልገው በኤሌመንተር ስለሆነ በኤሌመንተር ኤዲት አድርግልን ብለን መቀጠል እንችላለን ማለት ነው። በኤሌመንተር ኤዲት አድርግልን ብለን እንደምንፈልገው አድርገን ዲዛይን ማድረግ እንችላለን ማለት ነው። ይሄው ቲሙን ኦልሬዲ እንትን አድርጎታል፣ ኢንስታል አድርጎልኛል። የምፈልገው ኢሜጆችን ማጥፋት አምጥቼ ሌላ ነገር ድራግ ማድረግ ድሮፕ ማድረግ ከዛ በመቀጠል በቃ አሁን መጥቶልኛል። እኔ ይሄን አልፈልግም ካልኩ ማውጣት እችላለሁ። አይፈልጋለሁ የምትሉ ከሆነ አንዱን ለማድረግ ትችላላችሁ። እዚህ ጋር መታችሁም በተመሳሳይ ይሄ ሳይዝ መቀየር እችላለሁ። ይሄን ትነኩና ስታይል አለ እዚህ ጋር ስታይሉ ምንድነው ቦርደሩ ታይፑ በቃ እናንተ ምንም ማወቅ የለባችሁም። ጀስት ክሊክ ማድረግ ነው። እናንተ ስራ ክሊክ ታደርጋላችሁ። እየመጣችሁ ክሊክ ማድረግ ነው። የምትፈልጉትን ነገር ለማስገባት በቃ ማውጣት ከፈለጋችሁ ማውጣት ከዛ ሌላ ነገር ማስገባት ትችላላችሁ። ለምሳሌ እዚህ ጋር የሆነ ነገር ላስገባላችሁ ለማሳየት እንዲመቸኝ ዝም ብዬ አንድ አኒሜትድ ሄድላይን ላስገባ እዚህ ጋር
ሶሪ አኒሜትድ ይሄ ፕሪሚየም ፕሮ ለሆኑ ነው። ስለዚህ ያኛው ፕሮ በሆኑት ላይ ማሳያችኋለሁ። ለምሳሌ ይሄ ጉግል ማፕ እዚህ ጋር ላስገባላችሁ። ለማስገባት መጀመሪያ ሴክሽን ትፈጥራላችሁ። ስለዚህ ሴክሽናችሁ ላይ ነው የምታስገቡት። ሄዳችሁ እዚህ ላይ ማፑን ላስገባ። ይኸው ኦልሬዲ ማፑ ገብቷል። ማፑ ከገባ በኋላ ሎኬሽኑን ንገሩኝ ይላል። ሎኬሽኑን ለምሳሌ እኔ አዲስ አበባ ብዬ ቢጻፍለት አዲስ አበባ ላይ ያመጣልኛል ማለት ነው። ዲስ ሲምፕል ነው። በቃ በጣም እንደዚህ ሲምፕል ነው። ምን ያክል ዙም ይደረግልኝ የምትሉት ከሆነ ዙማችሁን ይኸው እዚህ ጋር ታሳያላችሁ። ሃይታችሁስ እንዴት ነው? ምን ያክል ሃይት ይሆን የማፑ ሃይት? በጣም በቃ ሰፊም እንዲሆን ማድረግ ትችላላችሁ። ስለዚህ ይኸው እንደዚህ ዋይድ እንዲሆን ማድረግ እችላለሁ። አይ እንደዚህ ማድረግ እችላለሁ። ጠባብ እንዲሆን የተለያዩ ስታይሎች አሉ። ማፑን ሲኤስኤስ ፊልተር የምናደርግበት ሜተድ፣ ከለሩን የምንቀይርበት ሜተድ አለ። ወደዚህ ከለር ማድረግ እንችላለን። ሳቹሬሽኑን እንደዚህ ማድረግ እንችላለን። ተመሳሳይ ከለር መቀያየር እንችላለን ለማፑ ማለት ነው። ሆቨር ስናደርግስ ምን አይነት ነገር ትራንዚሽን ይምጣ ምናምን የሚለውን ሁላ ቼክ ማለት ከዛም አድቫንስ መርጅኑን፣ ፓዲንጉን፣ ፖዚሽኑን፣ ሞሽን ኢፌክቱ ሲመጣ እንዴት ይምጣ። ለምሳሌ ሄዲንግ ቢሆን በቃ ይሄ ሁሉ ነገር አለላችሁ እዚሁ ኤሌመንተር ላይ እየመጣችሁ እንትን ማለት ትችላላችሁ። ይኸው ኦልሬዲ እንትን ጭነናል። አሁን የሚያምር አንድ ኢንተርፌስ ወጥቶልናል። በጣም ዲዛይን ማድረግ የምንፈልገውን ነገር በቃ ይሄን እየወሰዳችሁ እናንተ ዲዛይን እያደረጋችሁ ቁጭ ዌብሳይታችሁን ቁጭ በጣም በአሪፉ ከዛ ፋንክሽናሊቲውን በኋላ ትጨነቁበታላችሁ። ፋንክሽናሊቲው ደግሞ ክሊክ አድርጋችሁ የምታዩት ነገር አለ። እዛው ላይ የምትጨርሱት ነገር ስላለ በዛ መልኩ እንጨርሳለን ማለት ነው። ዛሬ ወርድፕረስ ቲምን እንዴት ኢንስታል ማድረግ እንደምንችል አሳይቻችኋለሁ። ከዛም እንዴት ነው ከwordpress.org ቲሞችን አውርደን ወይ ፕለጊኖችን አውርደን እንዴት ነው ኢንስታል ማድረግ የምንችለው በሎካሊም ሆነ በዶሜናችን ላይም ሆነ እንዴት ነው ኢንስታል ማድረግ የምንችለው የሚለውንም እናያለን ማለት ነው። ለዛሬ እዚህ ላይ ይብቃን። በጣም አመሰግናችኋለሁ። ዩቲዩብ ቻናላችንን ሰብስክራይብ ማድረግ እንዳትረሱ። ባይ ባይ።